ፈስ ቅዱስ አህዱ አምላክ አሜን የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ይህንን መልእክት እንድታዳምጡ እግዚአብሔር እድሉን የሰጣችሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ብላችኋለሁ እንደምታስታውሱት ባለፈው ሳምንት በነበረን መርሃ ግብር ጸሎታችን በእግዚአብሔር ፊት ተቀባይነት እንዲኖረው እንዴት መሆን አለበት ወይም ደግሞ ምን መሆን አለበት የሚል ንዑስ ርእስ ካነሳን በኋላ በእምነት መሆን አለበት በእምነት እንዴት መጸለይ እንዳለብን ከዛም ባሻገር ደግሞ በጌታችን በኢየሱስ ክርስቶስ ስም መሆን አለበት የሚሉ ነጥቦችን አንስተን መካፈላችን የሚታወስ ነው ዛሬም የዚህ መልእክት ቀጣይ ክፍል የሆነው ነው የምንመለከተው የሉን አምላካችን ጸጋና ሰላም በጌታችንና በመራይታችን በኢየሱስ ክርስቶስ ይደግፈን ማስተዋልን የሚነሱ ጤናማውን እግዚአብሔር መልእክት ሰዎች በጤናማ ህሊና እንዳይረዱት በማድረግ የሚሰሩ አዚም ድንዛዜ የሚሆኑ ማስተዋልን የሚነሱ የክፋት መንፈሳዊያን ሰራዊት ይህንን መልእክት በሚሰማ በየትኛውም ህሊና ላይ ተጽዕኖ ማድረግ እንዳይችሉ በጌታችን በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ እግዚአብሔር በነገር ሁሉ ጸጋና ምህረቱን ያብዛልን ዛሬም ቀጣይ የሆነው መልእክት እንሰማለን እግዚአብሔር ማስለመደን ጸጋ አብሮን እንደሚሆንና እንደሚያስተምረን በማመን ይህንኑ መልእክት እናዳምጣለን አሁንም ጸጋው በክርስቶስ ይደግፈን የዛሬው መልእክታችን ጸሎት በእግዚአብሔር ፊት የሚደረግ የበጎ ህሊና ምስጋናና ልመና መሆኑ ላይ ማስመራችን የሚታወስ ሆኖ ይሄ ሁኔታ የሰመረ እንዲሆንና እግዚአብሔር ልመናችንን እንዲቀበለው ወይም ደግሞ በእግዚብሔር ፊት ተደማጭነት እንድናገኝ እንደ ፈቃዱ መሆን አለበት በሚል ሀሳብ እንጀምራለን የእግዚአብሔርን ፈቃድ በማወቅ ከእግዚአብሔር ፈቃድ ጋራ በመስማማት እግዚአብሔር ደስ በሚሰኝበትና በሚወደው መንገድ ጸሎት መቅረብ እንዳለበት ማስገንዘብ ይሆናል እንግዲህ መጸለይ ብቻውን በቂ አይደለም ጸሎት ልምምድ ያለን ሰዎች ሆነን መገኘታችን በቂ አይደለም ለጸሎት ብለን በወሰነው ቦታና ጊዜ በእግዚአብሔር ፊት ለጸሎት በሚሆን ሁኔታ መቆማችንም ሆነ መንበርከካችን ማንጋጠጣችንም ሆነ በፊቱ መዳፋታችን ብቻውን ጸሎትን የሰመረ አያደርገው ጸሎታችን ተቀባይነት እንዲያገኝ የምንመርጣቸው ቃላት ወይም ደግሞ በእግዚአብሔር ፊት የምናፈሰው የተሽጎደጎደ የቃላት ጋጋታ ጸሎታችን ለመደመጡ እግዚአብሔርኛን ለመቀበሉ ዋስትና አይሆኑ። ከዚህ የተነሳ ጸሎታችን ጸሎት መፈጸም ወይም ደግሞ መጸለይ ከሚለው አልፈው የምንፈልገውን ውጤት ይዘው እንዲመጡ በእኛና በእግዚአብሔር መካከል ጤና ማግንኙነት እንዲመሰርቱ የምናቀርበው ልመና በምላሽ ወይም ደግሞ ምስጋናም ደግሞ በእግዚብር ፊት ተቀባይነት በማግኘት የምንማልዳቸው ምልጃዎች ወይም ደግሞ በዙሪያችን ስላሉ ስለ ብዙ ነገሮች በእግዚአብሔር ፊት የምናቀርባቸው ነገሮች በምንፈልገው ውጤት እንዲገባድዱ ወይም ደግሞ የምንፈልገውን ውጤት እንዲያመጡ እግዚአብሔርን ፈቃድ በመረዳት መጸለይ የግድ ነው አንዳንድ ጊዜ ከእግዚአብሔር ቃል ወይም ከእግዚአብሔር ፈቃድ ጋር በሚላተሙ ሀሳቦች ውስጥ ሆነን ልንጸልይ እንችላለን እግዚአብሔር ጨርሶ የሚጸየፈውን የማይፈልገውንም ነገር ጭምር በህይወታችን በመጠማትና በመሻትም ልንጸልይ እንችል ይሆናል እነዚህ ሁሉ ነገሮች የጸሎት እንቅፋት ስለሚሆኑ በሚሰማን በሚያዳምጠን በአምላካችን ፊት እግዚአብሔር ፈቃድ ያለው አምላክ መሆኑን ፈቃዱን ደግሞ ለሰው ልጆች ግልጽ ማድረጉን በመረዳት መጸለይ የግድ ይሆናል ሁሉም ሰው በተለያየ አቅጣጫ ከተለያየ አንግል ተነስቶ የሚያገኘው ፈቃድ የሌለው ብትን የሆነ እንዲሁ የሆነ ማንነትም ሆነ ሀሳብ ያለው አምላክ አይደለም አምላካችን እግዚአብሔር በጣም የስርዓት አምላክ ነው እግዚአብሔር መርህ ያለው አምላክ ነው እግዚአብሔር ፈቃድ ያለውና ፈቃዱንም ደግሞ በተለያየ መንገድ ለሰው ልጆች የገለጠ አምላክ ነው ከዚህ በፊት በሌላ ትምህርት እንዳነሳ ነው እግዚአብሔር በፍጥረቱ ምን አይነት አምላክ መሆኑ ለፍጥረቱ ታውቋል ከዛም ሲቀጥል ደግሞ በመገለጥ ራሱን እግዚአብሔር በልዩ ልዩ መንገድ በመግለጥ ፈቃዱን እና ማንነቱን ለሰው ልጆች ግልጽ አድርጓል በነቢያት በኩል ራሱን የገለጠበት ሁኔታ ነበር ደግሞ ከነቢያት እጅግ በሚልቀው በባህሪ ልጁ በኢየሱስ ክርስቶስ ደግሞ ራሱን እግዚአብሔር ለሰው ልጆች ግልጽ አድርጓል በተለይ በጌታችን በኢየሱስ ክርስቶስ የተገለጠው እውነት እግዚአብሔር ምን አይነት አምላክ እንደሆነ እንዴት አይነት አምልኮ እንደሚሻ እንዴት አይነት ጸሎትም እንደሚሻ በሰውና በእግዚአብሔር መካከል ያለው የግንኙነት ምን አይነት መርህ ሊኖረው እንደሚገባ ጭምር በማስታወቅና በማስተማር ጌታችን ኢየሱስ ክርስቶስ እውነተኛውንና ግልጽ የሆነውን የእግዚአብሔርን ፈቃድ በመካከላችን ገልጧል እግዚአብሔርን ያየው ማንም የለም በቅፉ ያለ አንድ ልጁ ተረከው እንዳለ ዮሐንስ በወንጌሉ ምዕራፍ 1 ቁጥር ላይ በክርስቶስ የተተረከውንና የታወቀውን አምላክ ነው ምናመልከው እንደው ዝም ብለን ጉም እንደሚዘግን የምንዘግን ነፋስ እንደሚጎስም የምንጎስም አይደለንም እንዲሁ ከስሜታችን ጋራ ካለንበት ሁኔታ ጋር በተያያዘ ሁኔታ ብቻ በእግዚአብሔር ፊት ወይ ሀዘናችንን ወይ ደስታችንን ለመግለጥ የምንቆዝምም የምንቦርቅም አይደለንም እግዚአብሔር ፈቃድ አለው ያንን ፈቃዱን በመረዳት ከእግዚአብሔር ጋር ህብረት ማድረግ እንደሚኖርብን ቅዱሳት መጽሐፍት ያረጋግጣሉ እግዚአብሔር ይሰማል ብቻም ሳይሆን እንደ ፈቃዱ አንዳች ብል ለምን ይሰማናል በማለት ወንጌላዊው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ከቁጥር 14 ጀምሮ እስከ ቁጥር 15 ድረስ በግልጽ እግዚአብሔር እንደ ፈቃዱ ለሚደረግ ልመና ምላሽ እንዳለው የሚያዳምጥና የሚመልስ እንደሆነ ይነግረናል እንግዲህ ሌላው ከዚህ ጋር ተያይዞ የብዙ ሰው ሊና የሚያጠነጥነው ነገር ቢኖር የእግዚአብሔርን ፈቃድ እንዴት እናውቃለን ብዙ ነገር በልባችን ይመላለሳል ብዙ ሀሳብም ይወጣል ይወርዳል ከብዙ ሀሳባችን ጋር ተያይዞ እግዚአብሔር በማስበው ሀሳብ ዙሪያ በምኖረው ኑሮ ዙሪያ ላደርገው በምፈልገው ነገር ዙሪያ ያለው ሀሳብና ፈቃድ ምን ይሆን የብዙ ሰዎች ጥያቄ ነው እንደውም በዚህ ዙሪያ የተጻፉ መጽሐፍትንም ጭምር አስታውሳለሁ እግዚአብሔርን ፈቃድ እንዴት እንወቅ ወይም የእግዚአብሔርን ፈቃድ ለመረዳት ምን እናደርግ በዚህ ጉዳይ ላይ እግዚአብሔር ፈቃድ ምንድን ነው የሚሉ ሰዎች በህሊናቸው ከሚያጠነጥኑትና ከሚያመላልሱት ነገር ጋር የተገናዘበ ለሰው ልጆች ህሊና መልስ ማዘጋጀት በሚመስል ሁኔታ የተዘገጃጁ አንዳንድ መጽሐፍቶችን ለማየትም ሞክር ያለሁ በተለያየ ጊዜና ሁኔታ ለማንኛውም በዛ ዙሪያ ያለውን ባለበት ሁኔታ ለጊዜው ልተወውና ወደ መጽሐፍ ቅዱሱና አሁን ወደ ተነሳንበት ሀሳብ ስመጣ የእግዚአብሔርን ፈቃድ የምናውቀው እንዴት ነው በጣም ብዙ ሰው ከመጽሐፍ ቅዱሱ ጋር ከቃሉ ጋር ያለው ህብረት በጣም ደካማ ይሆንና አንዳንዴም ደግሞ ስሜቱና ፈቃዱ ከቃሉ መርህ በላይ ይሆንና ልዩ የሆነ መገለጥ ልዩ የሆነ መመሪያ ልዩ የሆነ የእግዚአብሔር ፈቃድ በህይወቱ እንዲመጣ ይፈልጋል ወይ በህልሙ ወይ ደግሞ በሰው በኩል ህልም አየውልህ ወይም እግዚአብሔር ተናገረኝና ተናገረልህ በሚሉ ሀሳቦች ላይ መንፈሳዊ ህይወቱን ይተክላል እዛ ላይ ማቆም ይፈልጋል እና በጣም ብዙ ሰዎች እግዚአብሔር ስላንተ ይህንን አሳየኝ ለሚሉ እንደው ጤናማም ለሆኑ ጤናማም ላልሆኑ መልክቶች በጣም የተጋለጠ ነው በጣም ብዙ ሰው የህይወቱን አቅጣጫ የነገ ድል ፈንታውን በምድርም ላይ ሆነ ከዛ ባሻገር ባለው የወደፊት እጣ ክፍሉ ዙሪያ ምን ሊሆን እንደሚችል ማወቅ ይጓጓል ስለዚህ ነገን ማየት የማይችል የሰው ልጅ ስለ ነገ አየውልህ በሚለው ሰው ሀሳብ ወዲያና ወዲህ ይላል ከዚህ የተነሳ በጣም ብዙ ሰው የእግዚአብሔርን ፈቃድ በሰው በኩል የእግዚአብሔርን ፈቃድ ቅድም እንዳልኩት በህልምና በራእይ ወይም በአንዳች መገለጥ በኩል ነው ማወቅ የሚፈልገው እና የተፈጸመውንና የተገለጠውን እግዚአብሔርን ፈቃድ በብዙ ትኩረት ልብ ሰጥቶ ላያስተውለው ይችላል ለምሳሌ ከዚህ በፊት በእርግጥ ስለ መጽሐፍ ቅዱስ ባነሳነው ክፍል አለው። ቅዱስ ጴጥሮስ ታቦር ተራራ ላይ የነበረው መገለጥ ባስታወሰበት ምስክርነቱ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት አስታወቅ አለ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለው ያ በመጣለት ጊዜ ክብርና ምስጋናን ከአባቱ ተቀብለዋል አለ ይህን ካለ በኋላ ከዚህም ይልቅ የጸና የትንቢት ቃል አለን አለ ይሄ መልእክት በጣም ይገርመኛል ማለት ዛሬ ለምንሰብከው ክርስቶስ ለምንናገርለት ጌታ እኛ ምስክር የሆን ነው እንደው መንደር ውስጥ የሚወራ የአረጋውያንን ወይም የአሮጊቶችን ተረት የሚመስል ጫወታና መነሻ ኖሮን ሳይሆን ወይም ከዛ ተነስተን ሳይሆን ግርማውን አይተን ነው በቃ ያየነው ነገር አለ ጌታ ኢየሱስ ክርስቶስ ታቦር ተራራ ላይ በወጣበት ጊዜ ድንገት ተራራው በብርሃንና በደመና ተመልቶ በሰማያት ሆኖ እግዚአብሔር ደግሞ ስለሱ እሱ ምስክርነት ሲሰጥ ጌታም ደግሞ በተለየ ሁኔታ በፊት ከሚያውቁት በተለየ ሁኔታ በግርማና በሞገስ ተገልጦ ሙሴና ኤልያስ ግራና ቀኝ ቆመው ያዩዩበትን ሁኔታ በተለየ መልኩ ነው እየተናገረ ያለው ግርማውን አይተናል አባቱ ሲናገርለት እኛ ነበርን ተራራው ስለ እኛንን ምስክሮቹ ነው ጴጥሮስ ይህንን አይተን እንጂ በብልሃት የተፈጠረ ተረት ከሰው አይምሮ የመነጨ ከሰው ልብ የመነጨ ተረት ሳንከተል ነው ምናውራችሁ ተረት አይደለም መነሻችን ያየነው ግርማ ነው ያጣጣም ነው ብርሃን ነው ሲል እናያለን የተመለከት ነው ብርሃን ነው ሲል እናየዋለን ይህን ካለ በኋላ ግን ያሰመረበት ነገር አለ ከዚህም ይልቅ የጸና የትንቢት ቃል አለን ያለው ምን ማለት ነው ድንገት ተራራ ላይ የተገለጠው ነገር በጣም አስደናቂ ነው ግን ተራራ ላይ ድንገት የተገለጠው ነገር ከማስደነቁ ባሻገር ደግሞ ስለዛ አስደናቂ ነገር ቀድሞ የተነገረው ትንቢት ጽኑ ነው ማለትም በቃ ተፈትኖ በዘመን ተለክቶ እኛ ጋር የደረሰ የትንቢት ቃል አለ ጽኑ የሆነ የትንቢት ቃል አለ ሲል እናያለን እና ከየትኛው መገለጥ በዘመናችን ወይም ደግሞ አሁን ባለንበት ሁኔታ በጆሮችን ሹክ ሊለን ይችላል በሰው በኩል ሊናገረን ይችላል በህልምና በቅዠታችን መካከል እንደው ተደበላልቆ ጠርቶም ሳይጠራም ወደኛ አንዳች ነገር ሊመጣ ይችላል ግን በምንም ተአምር በምንም አይነት ሁኔታ ቢሆን ከተጻፈውና እጃችን ላይ ካለው ጋራ የማይገናዘብና ከዛ ጋራ ስናነጻጽረው የተለየ መልክ ካለው ግን የለምንም ማወላዳት ሊጣል ይገባዋል ሊተው ይገባዋል ወይም ደግሞ ሊገፋ ይገባዋል ጽኑ የሆነው ይሄ ነው እግዚአብሔር ፈቃዱን በቃሉ ውስጥ ፈጽሞ ገልጧል እግዚአብሔር ምን አይነት አምላክ እንደሆነ ከዘመነ ብሉ አንስቶ እስከ አሁን እስካለንበት የአዲስ ኪዳን እውነት ድረስ ከኦሪዝ ዘፍጥረት አንስቶ እስከ ዮሐንስ ራእይ በተጻፉት ቅዱሳት መጽሐፍት ውስጥ ፈቃዱ ተገልጧል የእግዚአብሔር ፈቃድ ምን እንደሆነ ለማወቅ የተለየ ልምምድ በጣም አያስፈልግም አንዳንድ ጊዜ ስሜታችን ከቃሉ በላይ በሆኑ ጉዳዮች ላይ ስሜታችን ከቃሉ ውጪ ወይም የቃል ድጋፍ በሌላቸው ጉዳዮች ላይ ጭምር የሚያዝ የሆንና ያንን እግዚአብሔር እንዲፈጽም በሱባኤ ጭምር እግዚአብሔርን ልንሞግተው እንችላለን ለምሳሌ አንድ ነገር ላንሳ ይህንን ሀሳብ ያጎላልኛል ብዬ ስለማመን ነው በአንድ ወቅት ትዳርን በተመለከተ ጽኑ ጸሎት እና ጾም ታደርግ የነበረች አንዲት እህት በዛ ህይወት ዙሪያ የጠየቀችን ጥያቄና የነበረን ነገር በጣም ነው የሚገርምኝ እና ማግባት እፈልጋለሁ ከዚህ በፊት አግብቼ ወልጃ አለሁ ሁለት ልጆች አሉኝ አንድ ሴት ና አንድ ወንድ ከባሌ ጋር ከተለያየው አሁን ዘጠኝ አስር አመት አካባቢ እየሆነኝ ነው ከባሌ ጋር ተለያይቻ ያለው ግን አሁን ማግባት እፈልጋለሁ ሌላ በቃ በልቤ አንድ ሰው አለና ማግባት እፈልጋለሁ በዚህ ጉዳይ ላይ ጸሎት እንድታደርግልኝና እንድትመክረኝ እፈልጋለሁ አለች መጀመሪያ እንዴት እንደተለያዩ ከዛኛው ያኛውን ትዳሯ እንዴት እንዳጣች እና ያለውን ሁኔታ ጠየኳት ነገረችኝ ለመታረቅ ወይም ለመስማማት ምንም አይነት ጥረት አላደረጋችሁም ወይ የሚል ጥያቄ ጠየቅኳት በተለይ በእሱ በኩል ተደጋጋሚ ሙከራ እንደተደረገ ሽማግሌዎች ደጋግመው እንደመጡ እሷ ፈቃደኛ እንዳልሆነች በደንብ አድርጋ ነገረችኝ ለምን ፈቃደኛ እንዳልሆነችም ደጋግሜ ስጠይቃት ያው ከልጅነት ጀምሮ ብዙ አስቤበት ሳይሆን በተለያየ ተጽዕኖ ምክንያት የገባውበት ትዳር ነው ስለዚህ በቃ ከተወሰነ ጊዜ በኋላ ልቤ ከዛ ርቋልና ና ትቸዋለሁ አለችኝ አሁንም ደጋግሜ ጠየኳት አግብቶ አሉ ሱ ከዛ ወዲህ አልኳት አላገባም እሺ ከዛ ወዲህ እንግዲህ ከተለያያችሁ ረጅም ጊዜ እንደሆናችሁ ነግረሽኛል አንቺስ እንዴት ላታገብ ይቻልሽ አልኳት አይ በተለያየንበት ሰሞን ደጋግሜ እንደው ጾምና ጸሎት አደርግ ነበር እና አንዳንድ የጾምና የጸሎት ቦታዎችም ሄድ ነበር እና አንድ ቦታ ዘግቼ ጸለይኩኝ ጠንካራ የጾምና የጸሎት ጊዜ ወሰድኩኝ እና በጣም በሚገርም ሁኔታ አንድን ሰው ወደ ህሊናዬ እየመጣ ልክ እንደ ፎቶግራፍ ሆኖ እንደው ተንበርክኬ ስጸልይ መልኩ ፊቴ ይመጣ ጀመር እና ተመለከትኩት አንድን ሰው ስለዚህ ደጋግሞ ወደ እኔ በራእይ መልኩ መጣ እንደው ተንበርክ ኬስ ጭምር የሆነ ነገር ብልጭ ብሎ ፊቴ ላይ የሰው ፎቶ አየሁ እና ያንን ሰው ደግሞ አውቀዋለሁ ስለዚህ በቃ ፈቃድህን አስታውቀኝ ብዬ የጸለይኩት ፈቃዱን አስታወቀኝ ወይም አስታወቀችኝ ከዚህ የተነሳ በቃ እኔ ያ ሰው የኔ የትዳር አጋር እንደሆነ ገባኝ እሺ ምን አረክሽ ከዛ ወዲ አልኳት ከዛ ወዲህ ያንን ሰው ፈለግኩት እና ስልኩን አገኘሁኝ እና ደውዬ በቃ ጾም ጸሎት አድርጌ ያለው ሱባኤውን ገብቻ ለው አንተን ገልጣልኛለች ወይም ገልጦልኛል እና ፎቶግራፍህን አይቻለው ስለዚህ አንተነ የኔ የትዳር አጋር ድሮም ቢሆን በስተት ነው እዛኛው ነገር ውስጥ የገባሁት ስለዚህ አንተነህ አልኩት እና ምላሹ ምን ሆነ በጣም ደነገጠ አንቺ ሴትዮ ትዳሬን እንዳትበጠብጪ እኔ ባለ ትዳርና የአንድ ልጅ አባት ነኝ አለኝ እኔን በቃ ጸልየ ኮ አይቼሃለሁ አንተነ ኔ አንተነ ሲጀመር አንተነ ለእኔ የተፈጠርከው እኔም ያንተ አካል ነኝ አልኩት እና አትበጥብጪኝ ከዚህ በኋላ በደዊ በህግ ነው ምጠይቅሽ ኑሮዬን ለማናጋት የተነሳሽ ሴት ነሽ ስለዚህ የራስሽ ጉዳይ ሚያገባኝ ነገር የለም አላውቅሽም ዞርቤ ምናም ብሎ እንደውም ከዚህ በፊት እንደ አልፎ አልፎ ሰላምታም ነበረን የማቃው ሰው ነው በርቀት ለሰላምታም ጭምር ፊቱን አዞረ ይኸው ከዛ ወዲህ ረጅም ጊዜ እኔም ማለቅ ሁል ሁልጊዜ እሱን በህልሜ አየዋለው ግን በቃ መስተካከል አልቻለም ፈጣሪ ግን በቃ እንደሆነ አሳይቶኛል እኔም ጸልያለሁ የተለያዩ ገዳማ ቴጄ እሱን ያሳየችኝም አለች በማለት በድፍረት ይሄንን ተናገረች እኔ ይሄንን ነገሯን በተመለከተ ያየችውን ህልምና አየሁት ብላ የምታስበውን ነገር እንደው ዝም ብሎ ከዛ ጋራ ስሟገት ጊዜ መውሰድ አያስፈልገኝም ሲጀመር ትዳርን በተመለከተ እግዚአብሔር ፈቃድ ምን እንደሆነ በግልጽ ተጽፏል መፋታትን የሚጠላ አምላክ እንደሆነ በግልጽ ተጽፏል በሚረባ በማይረባ ሁኔታ ስሜታችንን ተከትለን እግዚአብሔር ያለውን ጥሰን ሄደን በተለየ መልኩ እንደው ባክ እግዚአብሔር ሆይ ብለን ከእግዚአብሔርም ሆነ እንደ እግዚአብሔር መልስ ይሰጡናል ብለን ከምናስባቸው ከሌሎች አካላት በዚህ ጉዳይ ላይ ምንላሽ ለመፈለግ መታገል በጣም ጤነኝነት አይደለም እና ያውም እሱ ይፈልገኛል እርቅ ከኔ ጋር ለማድረግ ሽማግሌም ደጋግሞ ልኳል አሁንም አላገባም እኔ ነኝ ገፍቼ የወጣሁት የምትል እህት የእግዚአብሔርንም ፈቃድ የባሏንም ልብ ገፍታ ሄዳ ግን በቃ ፈጣሪ በህልም የሆነ ነገር እንዲያሳያ ትፈልጋለች እና ምንም ብዙ ሳልቸገር ቅርታ ጠይቀሽ ልጆችሽን ይዘሽ ትዳርሽን ነው እንደገና መገንባት ያለብሽ ይሄን ጉዳይ በተመለከተ እኔ በቃ በእግዚአብሔር ፊትም ተንበርክኬም ሆነ ቆሜ ባክ እግዚአብሔር ሆይ ፈቃድ ምንድን ነው ልለው አልችልም ለምን ይሄ የሆነም ልለው አልችልም ስለዚህ የእግዚአብሔር ፈቃድ ግልጽ ነው ለዚህ አዲስ መመሪያ አይወጣም ህይወትሽን አስተካኪ ይሄ ጤነኝነት አይደለም እና አይቼው አይቸው በቃ በህልሜ አይቼ ጸሎት አድርግ የገዳም ሄጄ አሳይታኝ አሳይታኝ አለች ኖ አይተሽ ሊሆን ይችላል ግን ማን እንዳሳየሽ እርግጠኛ መሆን አይቻልም ምክንያቱም እግዚአብሔር ፈቃዱን አይጋፋም የተጻፈውን አይጋፋም ለዘመናት በቅዱሳት መጽሐፍት ያስቀመጠውንና ለህይወታችን መመሪያ እንዲሆን የሰጠንን አይጋፋም የእግዚአብሔር ቢሆን ያየሽው ወይም ከትክክለኛ ምንጭ የመጣ ቢሆን የተመለከትሽው በእርግጠኝነት እንደ ቃሉ ይሆን ነበር እና እሱ እግዚአብሔር ቢሆን ወይም ደግሞ የእግዚአብሔር መልክተኞች ቢሆኑ ወደ አንቺ ያንን መልክት ያመጡት በእርግጠኝነት ታረቂ ልጆችሽን ይዘሽ ግቢ ትዳርሽን አትበጥብጭ ልጆችሽን አታውቂ ነበር የሚልሽ እንጂ እንደዚህ አይነት ቅዠት ይዞ እግዚአብሔር ወደኛ ህይወት አይመጣም እና ባክሽ መጽሐፍ ቅዱስን አንብቢ አለበዛ ህይወትሽ እንደተዘበራረቀ ነው ቀሪው ዘመንሽ የሚያልቀው ግልጽ የሆነ መመሪያ እያለ ህልምና ቅዠት ህልም አላሚና ቅዠታም ሰዎች ህይወትሽን ወደ አላስፈላጊ መንገድ ይነዱታል ስለዚህ ልክ አደለም በሚል ተናገርኳት ይህን እንደ ምሳሌ ነው ያነሳሁት በጣም ግልጽ በሆኑ በጣም በሆኑ መጽሐፍ ቅዱስን ስንገልጥ ልናገኛቸው በምንችላቸው ጉዳዮች ላይ መጽሐፍ ቅዱስን ቁጭ አድርገን ከሰው መልእክት እንፈልጋለን ወይም በህልማችንና በራእይ የሆነ ነገር ወደኛ ኛ እንዲመጣ እንፈልጋለን በጣም የተገለጠ የእግዚአብሔር ፈቃድ እያለ ይህ በጣም ጤነኝነት አይደለም ይሄ በጣም የተበላሸ አካሄድ ነው ይሄ በጣም ለህይወታችን አደገኛ የሆነ ነገር ነው እንጠፋለን እንጎዳለን ከእግዚአብሔር ጋር ያለን ግንኙነትም ይበላሻል ህይወታችንም የተዘበራረቀ ይሆናል እግዚአብሔር በጣም ግልጽ የሆነ መመሪያ አለው ለህይወታችን በየትኛውም ጉዳይ ይህንን ያነሳውት ምሳሌ እንዲሆነኝ ነው እስኪ ከተጻፈው ጋር መጀመሪያ እንግባባ እስኪ የተጻፈውን እናስተውል እንደውም አንድ ጽሁፍ ሰሞኑን ገርሞኝ አይቻለው እግዚአብሔር ዝማላ አላትበል መጽሐፍህን ከድነህ የሚል የሚናገርበትን ቃል ወደኛ ፈቃዱን የሚያመጣበትን ቃል ገጥመን እግዚአብሔር ደጁን ዘጋብን እግዚአብሔር አልናገረኝ አለ እግዚአብሔር ፈቃዱን አላስታውቀኝ አለ በዚህ ጉዳይ ላይ ጸልይ ያለው ግን እግዚአብሔር ዝም አለ አንበል እኛ እጃችን ላይ ያለውን ዘግተን አስቀምጠን የሚል ነገር አይቻለም ልክ ነው እግዚአብሔርን ፈቃድ መጀመሪያ ከቃሉ ማየት እግዚአብሔር አምላካችን እግዚአብሔር ፈጣሪያችን እግዚአብሔር አባታችንም ጭምር ነው ፈቃዱን አስታውቁናል ቅዱሱ የእግዚአብሔር ቃል ለህይወታችን ግልጽ የሆነ መመሪያ አለው ይህንን ግልጽ የሆነ መመሪያ አዳፍነንና አስቀምጠን ሌሎች መመሪያዎችንና ሌሎች መርሆችን የምንፈልግ ከሆነ በህይወታችን በጣም የከሰርን ሰዎች እንሆናለን በደንብ እናስተውል አሁንም ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 13 ና 14 ላይ የተናገረውን ማስታወስ ፈልጋለሁ 14 እና 15 ላይ ይቅርታ በእርሱ ዘንድ ያለን ድፍረት ይህ ነው ይላል እንደ ፈቃዱ አንዳች ብለምን ይሰማናል በእግዚአብሔር ፊት ድፍረት አለን በእግዚአብሔር ፊት ድፍረት አለን ያስደፈረን ለምንናገረው ለምንለምነው ለምንጸልየው ጸሎት አቅም የሚሆነን እንደ ፈቃዱ ፈቃዱን በማወቅ በመረዳት የምንጸልይ ስለሆን ነው ሲልና ያለን እንደ ፈቃዱ ስለምንጸልይ ድፍረት አለን እግዚአብሔር ይሰማናል በእርሱ ዘንድ ያለን ድፍረት ይህ ነው እንደ ፈቃዱ አንዳች ብለምን ይሰማናል ካለ በኋላ የምንለምነውንም ሁሉ እንደሚሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን አሁን ሁለት ነገሮች በአንድ ላይ ተጽፈዋል ወይም ደግሞ አጽንወት ተሰጥቶባቸዋል አንደኛው እንደ ፈቃዱ መለመናችን ላይ እርግጠኛ ንሁን የምንጸልየው ጸሎት ከእግዚአብሔር ፈቃድ ጋር ከተገለጠው ከቃሉ ምክር ጋር አብረው መሄድ መቻላቸው እናስተውል ለምሳሌ በጣም ያስመረረንን ሰው እግዚአብሔር እንደው እንዲደፋልን እንደው እንዲነቅለው የሆነ ነገር እንዲያደርገው አድርገን ብንጸልይ በዛ ጉዳይ ላይ ልባችን አዝኖ ሊሆን ይችላል ውስጣችን ተጎድቶ ሊሆን ይችላል በጣም ተቀይመነውና ቅር ተሰኝተን ሊሆን ይችላል ግን ይሄንን ጸሎት እግዚአብሔር ይሰማዋል አይሰማውም ብለን ሚዛን ላይ ብናወጣው በእርግጠኝነት ሌላ ምንም አይነት መመሪያና ለዚህ የሚሆን ምክር ሳያስፈልገን በግልጽ እግዚአብሔር በዚህ ጉዳይ ላይ ያለው አቋም ምን እንደሆነ ይታወቃል የሚያሳድዷችሁን መርቁ እንጂ አትርገሙ በተባለበት ኪዳን የሚወዷችሁንማ ብትወዷቸው ምን ትርፋለ ወይም ምን የተሻለ ታደርጋላችሁ ይህንንማ ሌሎች ያደርጉት የለም ወይ የተባለበትን የቃል መመሪያ ይዘን የእግዚአብሔር ፈቃድ በራሱ በጌታችን በኢየሱስ ክርስቶስም ተገልጦ መስቀል ላይ ተቸንክሮ መራራ እየጋቱት ወይም ደግሞ እንዲጠጣ እያስገደዱት በዛ ሁሉ ስቃይ ውስጥ ሆኖ የሚያደርጉትን አያውቁምና ይቅር በላቸው እያለ ጌታችን ኢየሱስ ክርስቶስ መጸለዩን እየሰበክን ሲሰበክም እየሰማን ከሱም የተማሩት ሐዋርያት ከሊቀዲያቆናት ስጢፋኖስ ጀምሮ ድንጋይ በሚወረውሩባቸው ሰዎች ዙሪያ የነበራቸው ጸሎትና ልመና ምን እንደሚመስል ቅዱሶ የእግዚአብሔር ቃል እየተናገረ በዚህ ጉዳይ ላይ እኛ የተለየ አቋም ይዘን ብንነሳ አይሰማንም። ያንን የምንለምነው ከህሊናችን ጋር እየተሟገትን ነው የእግዚአብሔር ፈቃድ እንዳልሆነ አውቀን ሊሆን ይችላል ሳናውቅም ሊሆን ይችላል ግን በትክክል ድፍረት ሊሆንልን አይችልም ከዚህ የተነሳ ድፍረት የሚሆንልን እንደ ፈቃዱ መለመናችን ላይ እርግጠኛ ስለሆንን ነው ለምሳሌ ጌታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ አምናችሁ በስሜ የምትለምኑትን አደርገዋለሁ ብሎ ዮሐንስ 14 ቁጥር 13 ላይ በግልጽ ነግሮናል በዮሐንስ 16 ቁጥር 23 ላይ እስከ ዛሬ በስሜ አለመናችሁም በስሜ ለምኑ ትቀበላላችሁ ደስታችሁን ፍጹም ይሆናል ብሎ ነግሮ ናል። እኔ በእግዚአብሔር ፊት ለጸሎት ስሆን ለምሳሌ የምጸልይበት ጉዳይ ከእግዚአብሔር ሐሳብ ጋር የማይላተም መሆኑ ላይ እርግጠኛ ስሆን ይሄንን ጸሎትና በዚህ ዙሪያ ላይ ማቀርበው ልመና በጌታችን በኢየሱስ ክርስቶስ ስም እስካቀረብኩ ድረስ እግዚአብሔር ላይሰማኝ ወይም ደግሞ ላይቀበለኝ ይችላል በሚል ሐሳብ ወዲያና ወዲያ አለልም በጣም እርግጠኛ ሆኜ ነው መጸለዩ ምክንያቱም እንደ ፈቃዱ ነዋ መጸለዩ ከእግዚአብሔር ፈቃድ ጋር የማይላተሙ ጉዳዮችን እንደ ፈቃዱ እንዴት መጸለይ እንዳለብን በተነገረው መንገድ ማድረግ ከቻል እርግጠኛ መሆን እንችላለን እግዚአብሔር በዛ ጉዳይ ላይ የሚኖረው ምላሽ ምን ሊሆን እንደሚችል ይሄ ደግሞ ድፍረት ነው የእምነት ድፍረት ነው ስንቶቻችን በምንጸልይበት ጉዳይ ላይ የእግዚአብሔር ፈቃድ ምን እንደሆነ ቢያንስ እንደ ቃሉ ለክተን እርግጠኛ መሆን ችለናል አንዳንዱ የእግዚአብሔርን እጅ የመጠምዘዝ ያህል ነው ጸሎት መስሎ የሚታየው በጾም ብዛት በጸሎት ብዛት በስግደት ብዛት በብዙ ራስን በማዋረድና ባክ እግዚአብሔር ሆይ ብሎ እግዚአብሔርን በመሞገት እግዚአብሔር በቃሉ ውስጥ ቃል ባልገባበት ጉዳይ እንደሚያደርገው ተስፋ ባልሰጠበት ጉዳይ እግዚአብሔርን በጽኑ ሲሞግትና ሲጨቀጭቅ እንደ እንደሱ አይደለም ከእግዚአብሔር ፈቃድ ጋር ተስማምተ ጌታችን ኢየሱስ ክርስቶስ ፈቃዴን ሳይሆን ፈቃድህን ላደርግ መጥቻለሁ ብሎ እንደተናገረው ደግሞ በጸሎታችንም ውስጥ ፈቃዱ እንዲፈጸም ባለ ጽኑ ፍላጎት እና ማስተዋል እንደ ፈቃዱ በእምነት እንጸልያለን ስለዚህ እንደ ፈቃዱ ስለምንጸልይ ድፍረት አለን ነው እያለ ያለው በሁለተኛ ደረጃ እግዚአብሔር እንደሚሰማን ካወቅን ደግሞ የልመናችንን ከእርሱ እንደምንቀበልም እናውቃለን እነዚህ ሁለት ነገሮች የግድ ናቸው በመጀመሪያ ደረጃ እንደ ፈቃዱ መጸለያችን ላይ ቅዱሱን የእግዚአብሔር ቃል በማየት የእግዚአብሔር ፈቃድ በዚህ ጉዳይ ላይ ምንድን ነው ብሎ መለካት ያስፈልጋል በሁለተኛ ደረጃ የሚሰማ ጆሮን የፈጠረ የሚያይ አይኖቻችንን የፈጠረ የሚዳስስ እጆች የሰጠን የሚራመድ እግሮቻችንን ያበጀ ህያው ያደረገን ህያው አምላክ እንዳለ ማወቅ አለብን ህሊናችን በዚህ ጉዳይ ላይ ርፍ ማለት አለበት በዚህ ጉዳይ ላይ በእርግጠኝነት ውስጣችን አርፎ ከሆነና ይሄ እውቀት ይሄ ግንዛቤ በውስጣችን ካለ ያለምንም ጥርጥር እግዚአብሔር የልመናችንን ድምፅ እንደሰማ እናምናለን ደግሞም የልመናችንን ከእርሱ እንደምንቀበልም እርግጠኛ እንሆናለን በዚህ እርግጠኝነት ላይ ሆነን ነው በእግዚአብሔር ፊት የምንጸለየው ስለዚህ ጸሎት ተቀባይነት እንዲያገኝ መጸለይ ብቻውን በቂ አይደለም በእግዚአብሔር ፊት ማልቀስ ብቻውን በቂ አይደለም ስቅስቅ እያልን እንደው እግዚአብሔር የእንባ መስዋይት የሚፈልግ እስኪመስለን ድረስ የእኛ በቃ ስቅስቅ ማለት ይሄ ልጆች በጩኸታቸው ብዛት እንደሚሰሙ በቃ እግዚአብሔርን በዚህ መንገድ ነው የሚገኘው ብለን በእርግጥ በእግዚአብሔር ፊት ራስን በማዋረድ ልብን በማፍሰስ መጸለይ የሚያስፈልግበት ሁኔታ ይኖር ይሆናል እሱን እናየዋለን በሌላ መልኩ የሆኖ ሆኖ ግን ከነዚህ ሁሉ ነገሮች በላይ የእምነት ድፍረት ሊሆንልን የሚገባው እንደ ፈቃዱ መጸለይ መቻላችን ነው ስለዚህ እንደ ፈቃዱ አንዳች ብንለምን እግዚአብሔር ይሰማናል በቃ ይሰማናል ይሰማናል ማለት እግዚአብሔር ይቀበለናል ወይም በእግዚአብሔር ፊት ተቀባይነት እናገኛለን ማለት ነው በዚሁ መጠን የምንለምነውን እግዚአብሔር እንደሚሰማን ካወቀን በጣም ብዙ ሰው በቃ እግዚአብሔር እንደሚሰማው በቃ በእግዚአብሔር ፊት እንደሚታይ ተሰምቶት አደለም የሚጸልየው አንተ ትተህኛል እያለ ጭምር በቃ እግዚአብሔር ለእኔ የሚሆን ቦታ የለውም እያለ ጭምር ኃጢአቴ በእኔና በእግዚአብሔር መካከል እጅግ በጣም ግዙፍ ሆኗል ስለዚህ እግዚአብሔር እኔን የሚቀበልበት ምንም ምክንያት የለውም በሚል የህሊና እስራት ውስጥ ሆኖ በጣም በተስፋ መቁረጥ ውስጥ ሆኖ በጣም ብዙ ሰው እንዲሁ በደመነፍስ ነፍስ ለህሊናው ረፍት ወይም ደግሞ ለውስጡ እርካታ ብቻ ሊጸልይ ይችላል ሊደክም ይችላል በእግዚአብሔር ፊት ሊያነባ ይችላል እንዲሁ ለህሊና ብቻ እንደሱ ከሆነ ምንም ትርጉም የለውም ግን እንደ ፈቃዱ ብንለምን ይሰማናል ይሄ ደግሞ የሚያስደፍር አቅም የሚሆን ታላቅ ነገር ነው ሲቀጥል ደግሞ የልመናችንን እንደሚሰማ ካወቀን የልመናችንን ከእርሱ እንዲሁ እንቀበላለን ነው የሚለው እና ታዲያ እግዚአብሔርን ፈቃድ እንዴት እንወቅ መጀመሪያ እግዚአብሔር ፈቃዱን እንዴት እንደገለጠ ቃሉን በማየት ከቃሉ የእግዚአብሔር ፈቃድ የተገለጠበትን እውነት በሚገባ እንረዳ መጀመሪያ መነሻችን ይሄ ይሁን ከዛ የእግዚአብሔርን ፈቃድ እናውቃለን እግዚአብሔር ማን እንደሆነ እናውቃለን ለእኛ ያለው ዓላማ ይገባናል እግዚአብሔር ለእኛ ፍቅር ሆኖ በህይወታችን ይሳላል በተለይ በክርስቶስ ያደረገልን ነገር በልባችን ትልቁን ቦታ ይይዛል ሐዋርያው ቅዱስ ጳውሎስ አንድያ ልጁን ስለ እኛ አሳልፎ ሲሰጥ ያራራለት ከእርሱ ጋር ሌላውንማ እንዴት አይሰጠን ይላል እግዚአብሔር ትልቁን አድርጎልናል ከምንም በላይ የሆነውን አድርጎልናል በአንድ እያ ልጁ ጨክኖ ኤሎሄ እያለ ልጁ እስኪ ድረስ አባቶ ለምን ተውከኝ እስኪል ድረስ ስለኛ በደልና ኃጢአት በአንድ እያ ልጁ ላይ ፊቱን አዙሮ ጭምር እኛን አድኖናል ይህን ያህል ውድ ዋጋ የከፈለልን እግዚአብሔር አይሰማንም ትቶናል ለእኛ ግድ የለውም ማለት ሲጀመር በመስቀል ላይ የሰራውን ስራ በዜሮ ማባዛት ነው ወይም ደግሞ በሌላ ቋንቋ መካድ ነው ስለዚህ ምንድን ነው እያለን ያለው ቅዱስ ጳውሎስ አንድያ ልጁን ስለ እኛ አሳልፎ ሲሰጥ ያራራለት ከሱ ጋር ሌላውን እንዴት አይሰጠን ክርስቶስን ሰጥቶናል በክርስቶስ የምናምን እኛ ደግሞ የእግዚአብሔር ልጆች ነን አባ ብለን የምንለምነው እኛ በልጅነት ስልጣን የምንለምነው እኛ በልጅነት መንፈስ የምንለምነው እኛ እንዴት ከእግዚአብሔር የተሻለውን አንቀበል ወይም ደግሞ ሌላውን አንቀበል ነው እያለን ያለው ስለዚህ ትልቁን ስላደረገልን እግዚአብሔር አሁን የምንለምነው ነገር የትኛውንም ጉዳይ የያዘ ይሁን እግዚአብሔር አስቀድሞ ሳንለምነው ካደረገልን በታች ነው ይሄ መረሳት የለበትም ምንም ነገር ለምነ ልንቀበል እንችላለን ጸልየን ልንቀበል እንችላለን በምንም ጉዳይ በእግዚአብሔር ፊት ልንቆም እንችላለን ከዚህ በኋላም እግዚአብሔር እንዲያደርግልን የምንሻው እንደው መሬት እየደበደብንም ፀጉራችንንም እየነጨን ቢሆን ወድቀንም ቢሆን በብዙ እንባም ቢሆን በራችንን ዘግተንም ቢሆን ሱባኤ ገብተንም ቢሆን በእግዚአብሔር ፊት ባክ እያል የምንለምነው ነገር ይኖር ይሆናል ግን ሳንለምነው እግዚአብሔር አውቆ ካደረገልን እግዚአብሔር ለእኛ ራርቶ ከሰጠን ስጦታ ግን አይበልጥም አሁን እንዲህ ባለ ሁኔታ ቃጥተን የምናገኘው ነገር በደንብ ይስተዋል እግዚአብሔር ትልቁን ያደረገልን አምላክ ነው በትልቁ ከኛ ጋር ህብረት ያደረገ አምላክ ነው አንድያ ልጁን አሳልፎ የሰጠውን እግዚአብሔርን በሌላ ከዚህ ባነሰ ጉዳይ መጠርጠር ከዚህ ባነሰ ጉዳይ ጥያቄ ምልክት መክተት አይሰማኝም ማለት አይወደኝም ማለት እኔን ማለት ሲጀመር ያንን አላደረግልኝም ማለት ነው ስለዚህ ከእግዚአብሔር ፈቃድ ጋር እንስማማ እንደ ፈቃዱ መጸለያችን ላይ እርግጠኞች እንሆን በምንለምነው ጉዳይ ላይ የእግዚአብሔር ፈቃድ ምን እንደሆነ መጀመሪያ ከሰውም ሆነ ከሌላ ምንጭ ለማጣራት ከመሞከር ይልቅ በእግዚአብሔር ቃል ጉዳያችንን እንለካው እንመዝነው በቃሉ ለከተንና መዝነን ባገኘነው ጉዳይ ላይ የእግዚአብሔር ፈቃድ ምን ሊሆን እንደሚችል እርግጠኛ ስለምንሆን ልባችን ርፍ ይላል በዚህ ድፍረት ውስጥ ሆነን እንጸለያለን ይሰማናል ከዛም ሲቀጥል ደግሞ እንደሚሰማን ስለምናውቅ ደግሞ ነውንም ከሱ እንደምንቀበል እናውቃለን ይሄ ነው በጣም ጤናማው የጸሎት መንገድ ከዛ ሲቀጥል ጸሎታችን የእግዚአብሔርን ፈቃድ በማወቅ መጽሐፍ ቅዱስን በማንበብ ከዛም ሲቀጥል በምንለምነው ጉዳይ ላይ በቂ የመጽሐፍ ቅዱስ ማስረጃና መረጃ ይዘን የብዙ ጊዜ ልምምድም አድርገን በቂ ግንዛቤና እውቀትም ይዘን ለጸሎት ልንቆም እንችል ይሆናል ቃላት ማሽጎድጎዳችን በጥቅስ የታጀቡ ንግግሮችን ማቅረባችን ከፍና ዝቅ በሚለው በጸሎት ቶናችን እግዚአብሔርን ለማሳዘንም ሆነ እግዚአብሔርን ደስ ለማሰኘት ጥረት ማድረጋችን በእግዚአብሔር ፊት በደቃዎችም ይሁን በሰዓታትም ይሁን በቀናት የሚቆጠሩ ልመናዎችን ወይም ጸሎቶችን ማቅረባችን እነዚህ ነገሮች ብቻቸውን ጸሎታችንን የተሳካ ጸሎት ወይም ወደ እግዚአብሔር ልብ የሚደርስ ጸሎት ላያደርጉት ይችላሉ በደንብ አስተውሉ መንፈሳዊው ዓለም ከእውቀት ባለፈ ማስተዋልም ጭምር የሚስተዋል ነው ለምሳሌ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ ሁለት ላይ ጌታ ኢየሱስ ክርስቶስን ስለሰቀሉ ሰዎች ያነሳል ከዚያ ዓለም ገዢዎች መካከል ከዚያ ዓለም ጥበበኞች መካከል ይህንን ጥበብና ይህንን የክብር ጌታ ያወቀው አንድም አልነበረም አለ ወዲያና ወዲህ ሲያመላለሱት የነበሩትን እነ ሄሮድስን እነ ጲላጦስን እነ ሃናን እነ ቀያፋን እንድናስብ በጊዜው የነበሩ ሊቃነ ካህናትን እንድናስብ ንግግሩ ይጋብዘናል እነዚህን ሰዎች በተመለከተ አላወቁትም ነው ሚለን የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን አላወቁትም አውቀውት ቢሆኑማ የክብርን ጌታ ባልሰቀሉት ነበር ነው ሚለ እነዚህ ሰዎች አላወቁትም ማለት ስለ እሱ መረጃ አልነበራቸው ማለት አይደለም ስለ እርሱ የተነገሩ የትንቢት መጽሐፍትን ያላነበቡ ሰዎች ናቸው ከተስፋው ቃል ኪዳን ጥላ ከነበረው አገልግሎትም ሩቅ የነበሩ ሰዎች ናቸው ስለ ጌታ ስለ ኢየሱስ ክርስቶስ በቂ መረጃ ስላልነበራቸው በቂ ግንዛቤ ስላልነበራቸው ነው የጠሉት የሰቀሉት የገደሉት እያለን አይደለም እንደው ጌታ ኢየሱስ ክርስቶስን በግልጽ ሲቃወሙ የምናያቸው ጻፎችና ፈሪሳውያን መሆናቸውን እንዳንዘነጋ ጻፎችና ፈሪሳውያን ጸሐፊዎች ናቸው ከመጽሐፍ መጽሐፍ ቅዱሱን የእግዚአብሔር ቃል ሲያገላብጡ የኖሩ ሰዎች ናቸው ሲገለብጡ ሲጽፉም ጭምር ጻፎች ማለት ጻፊዎች ማለት ነው በጊዜው የነበረው ቅዱሱ ቃል የሚጻፍበት ነገር ረጅም ርቀት የማይጓዝ የማይቆይ ስለነበረ ቃሉ ሳይነጥብ በጥንቃቄ ለትውልድ ለማስተላለፍ የሚገለብጡ ሰዎች ናቸው የሚጽፉ ሰዎች ናቸው በዛ የሃይማኖት ማህበረሰብ ውስጥ የተሻለ ቦታ የነበራቸው ሰዎች ናቸው እነዚህን ሰዎች በተመለከተ ጌታ ዮሐንስ አምስት ላይ ያላቸውን ነገር ማስታወስ ፈልጋል በመጽሐፍት ሕይወት ያለ ይመስላችኋል እነሱን ትመረምራላችኋል ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ ግን አትወዱም አላቸው ልክ ነው መጽሐፍ የሚናገረው ስለ እሱ ነው ከዚህ ተነስቶ ወደሱ መምጣት ያስፈልጋል ወደ ባለቤቱ ይሄ ፈቃዱ የተጻፈበት ፈቃዱ የተጠቆመበት መጽሐፍ ነው ይህንን ማነብነብ ይህንን ማንበብ ወደ ባለቤቱ ለመምጣት መነሻ ካልሆነ ፈቃዱን ለመረዳት እርካብ ካልሆነ መረማመጃ ካልሆነ ይህንን መሸምደድና ምዕራፍና ቁጥሩን በጥንቃቄ መጥቀስ በራሱ የእግዚአብሔርን ፈቃድ መረዳት አይደለም ቃሉን በሕያው እግዚአብሔር መንፈስ በመንፈስ ቅዱስ ሕይወትን መለወጥ የሚችል ልብን ወደ እግዚአብሔር ማቅናት የሚችል ሆኖ በሕይወታችን ትርጉም የሚሰጥ ሆኖ መምጣት አለበት ውስጣችንን መንካት አለበት ያ እንዲሆን ደግሞ የሕያው እግዚአብሔር መንፈስ ቦታው ትንሽ አይደለም ስለ መንፈስ ቅዱስ ብዙ ማሰብ ይኖርብናል የተጻፈውን መመርመር ይኖርብናል ጌታችን ኢየሱስ ክርስቶስ በተለይ በዮሐንስ ወንጌል ከምዕራፍ 14 ጀምሮ እስከ ምዕራፍ 16 ስለ ሌላኛው አጽናኝ ስለ ጳራቅሊጦስ ስለ መንፈስ ቅዱስ በግልጽ ነግሮናል የሕያው እግዚአብሔር መንፈስ በትክክል የመዳንን ወንጌል የሰሙ ሰዎችን በማተም የርስት መያዣ በመሆን ያመኑ ሰዎችን በማጥመቅ የሚሰራ ነው በልዩ ልዩ ጸጋ ቤተ ክርስቲያንን የሚደግፍ ነው ለዘላለም ከእናንተ ጋር እንዲኖር የተባለለትና የአንድ ቀን ክስተት ሆኖ በሐዋርያት ላይ ተገልጦ ያቆም አይደለም የክፉውን መንፈስ አሰራር ገድቦ ቤተ ክርስቲያን ከምድሪቱ እስክትወሰድ ድረስ የቤተ ክርስቲያንን አገልግሎት የሚመራ ሰዎችን ወደ እውነት የሚመራ ክርስቶስን በሰው ልብ የሚያከብር እግዚአብሔር ካለው ወስዶ ወደ ሰው ልብ የሚያኖር ዓለምን በተመለከተ ስለ ጽድቅ ስለ ፍርድና ስለ ኃጢአት የሚወቅስ ከዛም ባሻገር በክርስቶስ አምነን የእግዚአብሔር በሆን ነው በእኛ ሕይወት ውስጥ ልዑሉ እንዲያድር ሕይወታችንን ለዚህ የሚያዘጋጅ በእኛ የሚኖር ደግሞ የቃሉን ብርሃን ለልባችን የሚያበራ ፍቺውን የሚያበራ ከዛም ሲቀጥል ደግሞ በጸሎት ሕይወታችን ከእውቀት ባለፈ ከግንዛቤ ባለፈ በእውነትና በመንፈስ እግዚአብሔርን እንድናመልክ የእኛን መንፈስ የሚያነቃ ነው ሰው መጸለይ ስለፈለገ ብቻ የተሳካ ጸሎት አይጸልይም የጸሎት ልምምድ ያላችሁ ሰዎች ራሳችሁን ታዝባችሁ ሊሆን ይችላል ዛሬ በዚህ ጉዳይ ላይ መጸለይ አለብኝ ብላችሁ ምናልባት ስጋጃ እንጥፋችሁ በራችሁን ዘግታችሁ ለጸሎት በሚሆን ሁኔታ ራሳችሁን አዘጋጅታችሁ ግን ከአንደበታችሁ ቃል መውጣት አቅቶት በእግዚአብሔር ፊት ልባችሁ አልፈስ ብሎ የረባ ጸሎት መጸለያ አቅቷችሁ ተቸግራችሁ ታውቃላችሁ ድርቅ ብሎባችሁ ታውቃላችሁ ረጅም ሰዓት ወይም ቀኑን ሙሉ ወይም ለቀናት መጸለያ አለብን ብላችሁ ጀምራችሁ ያንን ጸሎት መግፋት አቅቷችሁ ትታችሁት አንቀላፍታችሁ ተኝታችሁ ወይም ጥላችሁ ወጥታችሁ ታውቃላችሁ እንዲህ አይነት ሁኔታ በህይወታችሁ የተከሰተ ልምምድ ማድረግ ጀምራችሁ ያቃታችሁ ሰዎች ከሌላው ሰው ይልቅ ምለው ነገር በሚገባ ይገባችኋል ጸሎታችን ራሱ ጸሎት ያስፈልገዋል ለጸሎታችን ለራሱ የተሳካ ጸሎት በእግዚአብሔር ፊት እንድናደርግ የህያው እግዚአብሔር መንፈስ መንፈሳችንን እንዲያነቃው በውስጣችን ሆኖ እኛን በእግዚአብሔር ፊት እንዲያቀርብ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ ስምንት ቁጥር 26 ላይ እንደተናገረው እንዴት እንድንጸልይ እንኳ እናውቅም መንፈስ ድካማችንን ያግዛል በማይነገር መቃተትም ይማልድልናል ይላል የሕያው እግዚአብሔር መንፈስ ደካማውን የሰው ማንነት ደግፎ ሰው በእግዚአብሔር ፊት እንዲቆም ያደርጋል በማይ ነገር መቃተት በፊደል በቋንቋ በማይገለጥ እንዲህ ነው ብሎ ማስረዳት በማያስችል መቃተት በውስጣችን ሆኖ ይማልዳል እኛን ወደ እግዚአብሔር ያቀርበናል በእኛው አንደበት በእኛው ልብ በእኛው አካል ወደ እግዚአብሔር በመንፈስና በእውነት አምልኮ እንድናደርግ ጸሎት እንድናደርግ ያግዘናል የሕያው እግዚአብሔር መንፈስ ሲረዳን ሲያግዘን ውስጣችንን ሲያረሰርስ ሲያረጥበው እንዴት ባለ ሁኔታ በእግዚአብሔር ፊት ስለ ብዙ ነገር መቃተት እንድንችል አድርጎ ሲያዘጋጀንና ደግሞ የራሳችንን አጀንዳና ዝግጅት ይዘን ተቀምጠን ደረቅ ሆኖብን አንድ እርምጃ መራመድ አቅቶን ደክመንና እንቀላፍተን ዝለንና በማዛጋት የጸሎት ውሏችን ሲከናወንም ያየንበት ጊዜ አለ ወገኖቼ በጸሎታችን ውስጥ ሊዘነጋ የማይገባው በመንፈሳዊ ህይወታችን ውስጥ ሊረሳ ማይገባው እንዲሁ ትዝ ሲለን ብቻ የማንጠራው የሁልጊዜ ድጋፍ የሚሆነን የሕያው እግዚአብሔር መንፈስ መንፈስ ቅዱስ ቅዱሱ የእግዚአብሔር መንፈስ እኔ እንዲሄድ ይሻላችኋል እኔ ባልሄድ ወደ እናንተ አይመጣም የተባለለት የእግዚአብሔር መንፈስ በመምጣቱ ለቤተ ክርስቲያን ልደት የሚሆን አስደናቂ ነገር ያደረገ የእግዚአብሔር መንፈስ ፈሬዎቹን አበርትቶ ትጉን አድርጎ በብዙዎች ፊት ቆመው የሚፈሯቸውን ሰዎች እየገሰጹ እንዲናገሩ አቅም የሆናቸው የእግዚአብሔር መንፈስ በዋናነት ኢየሱስ ክርስቶስን በሰው ህይወት ማክበር ሥራው የሆነ የእግዚአብሔር መንፈስ ኢየሱስ ክርስቶስን በህይወታችን ያከብረውና በጌታችን በኢየሱስ ስም ወደ እግዚአብሔር እንድንጠጋና እንድንቀርብ ያግዘናል ድካማችንን ያግዛል በማይነገር መቃተት ስለ ቅዱሳን ሁሉ ይማልዳል በውስጣችን ሆኖ በእግዚአብሔር ፊት በደሙ ለተቀደስን ወደ እግዚአብሔር ለቀረብን ሁሉ እኛን ወደ እግዚአብሔር በማቅረብ ይሰራል ነው እያለን ያለው ጸሎት ስለ ጸሎት ባለ መረጃ ስለ ጸሎት በሰበሰብናቸው ሐሳቦች ስለ ጸሎት ባለን እውቀት በጣም በተቀነባበሩ ፊደላትና ቃላት ወይም ደግሞ ረጅም ሰዓት በጉልበታችን በመንበርከክ በእግራችን በመቆም ለምን በጭንቅላታችን አይሆንም በእነዚህ ሁኔታዎች በመሆን ብቻ የተሳካ ሊሆን አይችልም በደንብ አስተውሉም ሐዋርያት ያለ ሕያው እግዚአብሔር መንፈስ መበርታት እንደሚችሉ ቢያውቅ ጌታ መንፈስን እስክትቀበሉ ድረስ በኢየሩሳሌም ቆዩ አይላቸውም ነበር የመንፈስ ቅዱስ ጸጋ በእነርሱ ላይ ከፈሰሰ በኋላ እግዚአብሔር በአስገራሚ ሁኔታ መንፈሱን በላያቸው ካፈሰሰ በኋላ እንዴት ባለ አቅም ዛሬ ላይ ለደረሰው የወንጌል አገልግሎት የመጀመሪያው ምዕራፍ እንደተራመዱ የሐዋርያ ስራን ማንበብ በቂ ነው መንፈስ ቅዱስ በህይወታቸው እንዴት እንደሰራ ስለዚህ መስተዋል አለበት ስለ ጸሎት ከመጽሐፍት ልንማር እንችላለን ከመጽሐፍ ቅዱስ ልንማር እንችላለን በጣም የጸሎት ሕይወት ካላቸው ብዙ ወዳጆቻችን ልምዳቸውን በውስጣቸው ያለውን ትምህርት ልንካፈል እንችላለን ስለ ጸሎት በተለያየ ሁኔታ የተለያየ መረጃ ይኑረን እንጂ ጸሎትን የምንማረው በጸሎት ብቻ ነው በቂ እውቀት ያለን ሆነን መገኘታችን ጤናማ ነገር ነው መጽሐፍ ቅዱሳዊ መሰረት ይዘን መነሳታችን ጤናማ ነገር ነው በጸሎት ሕይወታቸው ከተመሰገኑ ረጅም ርቀት በሉላ አምላክ ቤት ከኖሩ በሕይወት ልምዳቸው በእግዚአብሔር ፊት ባሳለፉት ሕይወት ከተመሰከረላቸው ቅዱሳን እግዚአብሔር ካከበራቸው ሰዎች መማር እጅግ በጣም ጤናማ ነገር ነው የሆኖ ሆኖ ግን ጸሎትን የምንማረው በጸሎት ብቻ መሆኑን ግን ማስመር እፈልጋለሁ ብዙ ሰዎች ጸሎትን በተመለከተ እንደ ምሳሌ የሚጠቀሙበትን አንድ ነገር ባስታውስ ደስ ይለኛል ስለ ዋና ብዙ ሰው ከብዙ ሰው መረጃ ሊያገኝ ይችላል በምንም ታምር ቁጭ ብሎ በትምህርት ገበታ ላይ ስለ ዋና አንድ ሰው ተማረ ማለት መዋኘት ቻለ ማለት አይደለም ከጸሎት ጋር ለተያያዘ ሁኔታ ይሄን ምሳሌ ብዙ ሰዎች ሲጠቀሙት ሰማሉ እኔ ማምንበታለሁ ውሃ ዋናን ለመለማመድ የዓለምንም ጥርጥር በአፍና ባፍንጫችን ሊገባ ይችላል ትን ሊለን ይችላል ሊያስፈራ ይችላል ግን ውሃ ውስጥ መግባት የግድ ነው የመማሪያ ክፍል ውስጥ ተቀምጦ በጣም ከሰለጠነ ዋናተኛ በውሃ ውስጥ ስለ መምዘግዘግ ስለ መሰርጎድ እና ስለ ብዙ ነገር ብንሰማ በምንም ተአምር ውሃ ላይ ከዛ ሁሉ ትምህርት በኋላ ብንጣል ከመስጠም ላንተርፍ እንችላለን ውሃ ላይ መንሳፈፍና እየተንቦጫረቁም ቢሆን መዋኘትን መልመድ ስለ ዋና ብዙ ከመስማት ይበልጣል ጸሎትም እንደሱ ነው ብዙ መረጃ ሊኖረን ይችላል ብዙ ሰዎች ልምዳቸውን አካፍለው ሊሆን ይችላል ብዙ መሳፍ አንብበል ሊሆን ይችላል ቅዱሱን የእግዚአብሔር ቃል አንበበል ሊሆን ይችላል ጌታችን ኢየሱስ ክርስቶስ በጣም በሚገርም ሁኔታ የጸሎት ህይወት ነበረው በጣም ይገርማል ሁሉን አዋቂ የሆነው ጌታ ከሁሉ በላይ የሆነ ጌታ ሳይጸልይ የእግዚአብሔርን ፈቃድ የሚረዳው ጌታ ግን ለእኛ አብነት ለመሆን ጭምር ከአባቱ ጋር የነበረው ግንኙነት ዘውትር በጸሎት የታጀበ እንደነበረ እናያለን ጌታ ከደቀ መዛሙርቱ ነጠል ብሎ ተራራ ላይ ሲወጣ እናየዋለን በማለዳ ተነስቶ ደግሞ ለጸሎት ሲተጋም እናየዋለን እንዲህ አይነት ማንነት ነበረው ጌታችን ኢየሱስ ክርስቶስ ለጸሎት ከማንም በላይ የሚገርም አስተማሪ ነው ምክንያቱም መጸ ላይ የማያስፈልገው ልዑ ለባህሪ ሁሉን የሚያውቅ ጌታ እንዴት ባለ ህይወት በምድር ላይ መኖር እንዳለብን በህይወቱ ሲያስተምረን አይተነዋል ከእሱም እንኳን ልንማር እንችላለን ግን ይሄ መረጃ አለን ማለት የጸሎት ሰዎች ነን ማለት ግን አይደለም ወደ ሜዳው እንምጣ ወደ ስፍራው በትክክል ወደ መከዳው ወደ ጸሎት ስጋጃችን እንውረድ ወደ መሬታችን እንውረድ በእግዚአብሔር ፊት በጉልበታችን እንሄድ እንለማመድ መንፈስ ቅዱስ አንደበታችንን በማከናወን ድካማችንን በማገዝ ይህንን ደካማና ሰነፍ የሆነ አካል ይህንን እንቅልፋም የሆነ ማንነት በብዙ ነገር የሚዝልና የሚሰንፍ ማንነት በእግዚአብሔር ፊት በአስገራሚ ሁኔታ ሲያተጋው ታያላችሁ አንደበታችን ይከናወናል ልባችን በእግዚአብሔር ፊት ይቀናል መንፈሳችን እንዲሁ እግዚአብሔርን በማክበር ይተጋል ደስ ብሎን እግዚአብሔርን አክብረን ምንፈልገው ለአባታችን ተናግረን እርፍ ብለን እንድንነሳ የሕያው እግዚአብሔር መንፈስ ድካማችንንም ያግዛል በማይነገር መቃተት በውስጣችን ሆኖ እኛን ወደ እግዚአብሔር ያቀርባል ይሄ ጸሎት ሲታሰብ የማይዘነጋ ትልቁም ቦታ ልይዝ የሚገባው እውነት ነው አሁንም የሄያው እግዚአብሔር መንፈስ ድካማችንን ያግዝ በእግዚአብሔር ፊት የምንተጋበት ደስ ብሎን እግዚአብሔርን የምናመልክበት የረሰረሰ ርፍ ያለ የሆነ ድርቀት ባዶነት ውድቀት ባልሞላው ሊና በተስፋ በእምነት በድፍረት በእግዚአብሔር ፊት እንድንቆም ያግዛል የህያው እግዚአብሔር መንፈስ ሁላችንንም በእውነት ይደግፈን ከየትኛውም ህይወት በላይ በደንብ አስተውሉ እልልታችን ሰይጣንን እንደማይረብሸው ጭብጨባችን ሰይጣንን እንደማይረብሸው ከበሯችን ሰይጣንን እንደማያስደነግጠው የዝማሬ እቃዎቻችን ሰይጣንን እንደማይበጠብጡት ይታወቃል በመንፈስ ቅዱስ የሆነን ጸሎት ግን ጠላት የሚቋቋምበት አቅም የለውም በመንፈሳዊ ህይወት ውስጥ ረጅም ርቀት ለመጓዝ እግዚአብሔርን ለማክበር በእግዚአብሔር ፊት ያልተዋረደ ህይወትን ለመኖር ዘመናችን በክብርና በጽድቅ እንዲከናወን በሕያው አምላካችን ፊት መሆንን መዘንጋት በፍጹም የለብንም መትጋት አለብን መበርታት አለብን ስጋ ደካማ ነው የሰው መንፈስ ግን የነቃ ነው መንፈሳችን በመንፈስ ቅዱስ ኃይል ነቅቶ በእግዚአብሔር ፊት ጤናማውን ሕይወት መኖር እንድንችል የእግዚአብሔር ጸጋና ምህረት በክርስቶስ ኢየሱስ ይደግፈን የዚህን ቀጣይ ክፍል ደግሞ በሚቀጥለው ሳምንት እንመለከታለን ወስብሃት ለእግዚአብሔር Oh,